ሁሉም ተደናግጧል። የጂም ቡድን ሊሸነፍ ተቃርቧል። ነገር ግን በመጨረሻ ሳንጎ አንድ ሀሳብ ይመጣለታል። ሀሳቡስ ምን ይሆን? ይሸነፋሉ ወይስ ያሸንፋሉ? እሱን እየገመታችሁ ጠብቁኝ። ሰላም ውድ የአልፕቲው ቤተሰቦች እንዴት አላችሁ? ዛሬ ደግሞ ስኩዊድ ጌም ፓርት 5 እና 6 ይዤ መጥቻለሁ። ያለፉትን ክፍሎች ላላያችሁ ዲስክሪፕሽን ላይ በምናስቀምጥላችሁ ሊንክ ማየት የምትችሉ መሆኑን እየገለጽን፣ እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ይሄ ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን፣ አስተካክለን እንመለሳለን። ወደ ቪዲዮ ፎክ ክፍል ያቆም ነው። የጂም ቡድን ሊሸነፍ ተቃርቦ በመጨረሻ ሰዓት ሶንጎ አንድ ሀሳብ መጥቶለት ሁሉም ለጥቂት ሰከንድ ያህል ትጥቃቸውን ማለትም ገመዱን እንዲለቁ ነግሯቸው እየተንደረደሩ አቁመናል። የአሁኑ ክፍል ደግሞ የሚጀምረው ጂሁን እንደተባለ አድርጎ ከድልድዩ ሊወድቅ ትንሽ ተቃርቧል። ነገር ግን እቅዱ ይሰራና ተቃዋሚዎቻቸው ተሰናክለው ይወድቃሉ። በገመዱ ላይ ያላቸውን ሚዛን ያጣሉ። ቡድኑ ይህንን እድል ከመቼውም ጊዜ በበለጠ ገመዱን ለመሳብና በመጨረሻ ጨዋታውን አሸንፏል። በድካምም መሬት ላይ ተኛሉ። ለክፍላቸው በመመለስ ላይ ሳሉ ሳቢዮክ የቀረበቻት ልጅ ጂዩንግ ቄስ በሆነው የቡድን አባላቸው ላይ ትሳለቃል። የዴክሱ ቡርስ ቡድንም እርስ በእርስ ሲነጋገሩ ለማየት ወደ ክፍሉ ይመለሳል። ሚኒዩ ሰውየውን ትኩር ብላ ትመለከታለች። ከእንግዲህ እንደማፈልገውም እየነገረችው ቡድኑም አንድ ላይ በመቀመጥ እያወሩ ነው። ሚኒዩ ለእሷ ሞገስ እንዲኖራት ሁሉንም ሰው ለማስደሰት ትሞክራለች። እሷም አሊን የውጭ ዜጋ ነው በማለት አሳነሰችው፣ እናም ፓስፖርቱን ጠየቀች። በሚነጋገሩበት ጊዜ መብራቱ ከደቂቃዎች በኋላ እንደሚጠፋ ተገለጸ። ሰዎች ሌሊት ላይ ሊገዳደሩ እንደሚችሉም ያውቃሉ። ስለዚህ ቡድኑ መከላከያ ለመስራትና ጥንድ ሆነው ለመከላከል ያቅዳሉ። የተደራረቡ አልጋዎችን ተጠቅሞ ደህንነቱን የተጠበቀ ዞን ለመፍጠር ሲሞክሩ ዴክሱ ወደ ጂሁን ቀርቦ አልጋዎቹ ከመሞት ሊያድናቸው አይችልም ብሎ ይሳለቅባቸዋል። በሌላ በኩል ጂሁን ስለ ራሱ የቡድን አባላት ያስጠነቅቀዋል። እሱም ያስባል ዴክሱ በዙሪያቸው እያዘዘ ስለሆነ እሱ የመጀመሪያው ኢላማ ሊሆን ይችላል። ቃላቱም ወደ ዴክሱ ጭንቅላት ውስጥ ይገባል። ስለዚህ ዛሬ ማታ እንደማይገድሉ ለቡድናቸው ይናገራል። ኢልናም አዛውንቶች መተኛት እንደማያስፈልጋቸው በመናገር ነቅቶ ለመጠበቅ የመጀመሪያ ለመሆን አቀረበ። ነገር ግን ደግ ሰው በአዲስ አባል ዝም እንዲል ተነግሮታል። ምክንያቱም ሽማግሌ እንደ ዘበኛ መጠበቅ አይችልም። ብዙም ሳይቆይ መብራቱ ይጠፋል እና ሳንጎና አሊ ሌሎቹን ለመጠበቅ ነቅተው ይቆያሉ። አሊም ዛሬ ሕይወቱን ስላዳለነት ሳንጎን አመሰገነና ያጠራቀመለትን በቆሎ ሰጠው። ሳንጎም በቆሎን ተቀብሎ ግማሽ በግማሽ ሰብሮ አንዱ ለራሱ አንዱ ለአሊ ይሰጥና ሁለቱም በበቆሎ ይደሰታሉ። አሊን ሃይንግ እንዲለው ጠየቀው። ይህ ማለት በቆሪያ ቃላት ወንድም ማለት ነው። በጨዋታ ውስጥ እንዴት እንደጨረሱ ታሪካቸውን ይከፋፈላሉ። ከጥቂት ቆይታ በኋላ ሳንጎ ተግባራቸውን ለመለወጥ ጊሁን ነቃ። ድክሱም እንዲሁ መገደል በመፍራቱ እንቅልፍ የሚወስዱ አይመስልም። ወደ ማጠቢያ ክፍል የሄደው ዶክተሩ ገና እንዳልተመለሰም ይገነዘባል። ይህ በእንዲህ እንዳለ የፖሊስ መኮንኑ ጁንሁ አንዳንድ ሰራተኞች የሞተውን ተጫዋች አካል ክፍሎች በሚስጥር ወደሚያወጡበት ክፍል ተወሰደ። ባለፈው የሞተ ተጫዋችም በሚስጥሩ ፕሮግራም ውስጥ እንደተሳተፈ አወቀ። ዶክተሩ እዚያም ሂደቱን እያከናወነ ነው፣ ማለትም ቀዶ ጥገና እያካሄደ ነው። በዝግታ ከሰራተኛው ጋር ይጨቃጨቃሉ። ወደ ክፍሉ ስንመለስ ኢላም ለመመልከት ጊዩንን ተቀላቅሎታል። ጊዩን የሰራበት የመኪና ድርጅት ኪሳራ ላይ ስለነበር ለአስር ዓመታት ደሞዝ እንዴት እንዳልተከፈለው ነገረው። ኢላም አዘነነትና በድንገት ማልቀስ ጀመረ። ጂሁን ሊያረጋጋ ይሞክራል እና አዛውንቱ ትኩሳት እንዳለበት ተረዳ። እንዲተኛም ያደርገዋል። ነገር ግን ትኩሳቱን ለመቀነስ የሚረዳው ውሃ የለም። ሳይቢዮክም ከየት መጣች ሳትባል ጥቂት ውሃ አቀረበችለት። ኢልናምንም አስተኝተው ሁለቱም በተራቸው መጠበቅ ጀመሩ። ይህ በእንዲህ እንዳለ ዶክተሩ የአካል ክፍሎችን አውጥቶ ጨርሶ ለጁንሆና ለሌሎቹ ሰራተኞች በመስጠት በውሃ ውስጥ ጠልቀው በባህር ውስጥ ላሉ ገዢዎቻቸው ይሰጣሉ። በኋላ ስለ ነገው ጨዋታ ሌሎቹን ይጠይቃል። ነገር ግን ምን እንደሆነ አያውቁም። ዶክተሩ ካልነገሩት እንደሚገደል በመናገር ደነገጠ። ከመካከላቸው አንዱ
በዶክተሩ ይታገራታል እናም ሌሎች ሰራተኞች ስለጨዋታው በፍጥነት እንዲያጣሩ ይጠይቃቸዋል። በዛ መሃል ግርግር ይፈጠርና ይጣራሉ። ነገር ግን በግርግሩ ጠፋ። እንዴት ወደ ክፍሉ እንደሚመለስም አያውቅም። የማር ወረራ ወደ ተጫወቱበት የመጫወቻ ስፍራ አንድ ሰራተኛ እየተከተለው ይገባል። ሰራተኛውም ሐኪሙ እንዲረጋጋ ጠየቀው፣ ምክንያቱም ከተያዙ ሁሉም ይገደላሉ። ሐኪሙም እንዲያውም ፊቱን እንዲያሳይ ጠየቀው። ሁለቱ ሲነጋገሩ በድንገት የተቋሙ የበላይ ተመልካች ዘይደርስ ከዛም ሰራተኞቹ በማቾች አስክሬን ላይ ያደረጉትን ግድ እንደማይሰጠው ተናግሯል። ነገር ግን ስለተጫዋቾቹ ለተጫዋቾቹ የጨዋታውን እቅድ እንዲናገሩ አይፈቀድላቸውም። ያ የተቋሙን ዋና ይዘት ያበላሻል። ያም እኩል ነው። ከዚያም ሰውየው ሲገደል ሌሎቹ ሰራተኞች ዶክተሩን በጥይት ይመቱታል። በተመሳሳይ ጊዜ ጁን ሆ እና አንድ ሰራተኛ ሰውየው ለቪአይፒዎች ናቸው አደጋ ጊዜ የሚጠቀሙ ብሎ ወደ አንድ በር ይወስደዋል። ጁን ሆም ስለቪአይፒዎቹ ማንነት ጠየቀው። ነገር ግን ሰውየው ማንነታቸው ማንም እንደማያውቅ ገልጿል። ጁን ሆ ብዙ በመጠየቁ ይጠራጠረና ጅምብሉን እንዲከፍት ጠየቀው። ማክሱንም አወለቀለት። ሰራተኛውም ሌላ ሰው መሆኑን አወቀ። ነገር ግን ምላሽ ከመስጠቱ በፊት ጁን ሆ ሽጉጥ ወደሱ መዘዘበት። ስለ ወንድሙም ጠየቀው። ነገር ግን ሰውየው ስለሱ ምንም አያውቅም። ነገር ግን የወንድሙን መረጃ ወደሚያገኝበት ክፍል ይጠቁመዋል። ለተጫዋቾች መረጃ ፋይልም እንደሚቀመጥበት ይነግረዋል። ሰራተኛውም ክፍሉ የበላይ ተመልካቹ ክፍል ወደሚወስደው ሚስጥራዊ መወጣጫ አቅራቢያ እንዳለ ነገረው። ጁንሁም ሰውየውን ተኩሶ ገደለና ወደ የበላይ ተመልካቹ ክፍል ገባ። እሱ ከሄደ በኋላ የበላይ ተመልካቹና ሰራተኞቹ በጁንሁ የተገደለውን ሰው ለማየት ወይም ለመፈለግ ወደታች መጡ። ተቆጣጣሪውም ጥይቱን ከአካል ውስጥ አውጥቶ የፖሊስ መሆኑን ይገነዘባል። ሰራተኞቹም ሰውየውን በተቻላቸው ፍጥነት እንዲያገኙት ታዘዋል። ማንቂያ ጩኸትም ይጀመራል። ተጫዋቾቹም ይነቃሉ። በፍጥነት መሃል ላይ በሰራተኞች እንዲሰለፉ ይደረጋሉ። ኢላም ለመናሰት ፍቃደኛ አልሆነም፣ ምክንያቱም እሱ በምሽት ራሱን ስላጣ ነው። ይህ በእንዲህ እንዳለ ጁንሆ በተጫዋቾች ውስጥ የተሰለፉትን የእያንዳንዱን ሰው ፋይል በሚያገኝበት የተቆጣጣሪ ውስጥ ገባ። ጨዋታዎቹ ለብዙ አመታት ሲደረጉ እንደነበርም አሰላ። ከዚያም ተጫዋቾቹ በክፍሉ መሃል ላይ ባሉ መስመሮች እንዲቆሙ ይደረጋሉ። ጂንሁ ኢላምን ጃኬቱን በአዛውንቱ ወገብ ላይ በማሰር ይረዳዋል። ከዛ በኋላ ተጫዋቾቹ ወደ አዳራሾቹ ይወሰዳሉ። ሁሉም ሰው የዶክተሩን አስክሬንና የረዱትን ሰራተኞች ጣሪያ ላይ ሲሰቀሉ ሲመለከቱ በጣም ይደነግጣሉ። ለራሱ ጥቅም ሲል ህጎቹን የሚጥስ ማንኛውም ሰው ላይ ይህ እንደሚደረግ ማስጠንቀቂያ ተነግሯል። በሌላ በኩል ጁንሆ አሁንም በተቆጣጣሪ ቢሮ ውስጥ ነው። አስፈላጊ ናቸው ብሎ ያሰባቸውን ሰነዶች ፎቶ እያነሳ ነው። የወንድሙን ፋይል እየፈለገ ያለ ውጭ ስልኩ ሲጮ ተቆጣጣሪው ወደ ክፍሉ መጥቶ ያነሳዋል። በሰራተኞቹ መካከል ስለተፈጠረው መጠነኛ ረብሻ በእንግሊዘኛ ከአንድ የውጭ ሰው ጋር ይነጋገራል። እናም በሌላኛው ጫፍ ላይ ያለውን ሰው ቪአይፒዎቹ ሲመጡ ሁሉም ነገር ጥሩ እንደሚሆን ያረጋግጣል። የበላይ ተመልካቹ ከሄደ በኋላ ጁን ሁን ስልኩን አነሳና ቁጥሩን ለመደወል ሞከረ። ነገር ግን ምንም ውጤት አላገኘም። ወደ ነጂውን ስንመለስ ሁሉም ተጫዋቾች እያንዳንዳቸው በሁለት ቡድን እንዲለያዩ ወደ ባዶ ነጭ ክፍል ይወሰዳሉ። የጊዩንም ቡድን እንዲሁ መለያየት አለበት። አሁን እርስ በእርሳቸው መቃወም እንዳለባቸው አያውቁም። ግራ በመጋባት ይለያያሉ። ሚኒዩ ከእርሷ ጋር ለመተባበር ጊዩንን ጣፋጭ ንግግር ለማድረግ ትሞክራለች። እሱም ወደ መልስ ስላልመለሰላት ወደ ሳንጎ ሄደች። ሳንጎም አሊን የቡድኑ ጓደኛ እንዲሆን ጠየቀው። እናም የተቃወመ እንደሆነ ለማየት ጊዩንን ይመለከታሉ። ጂውን እንዲቀጥሉ ጠየቃቸውና እሱ ራሱ የቡድን ጓደኛ መፈለግ ጀመረ። ኢላምም ወደሱ ይመጣል። ነገር ግን ጂንሁ ከአረጋዊ ጋር እንደ አጋርነቱ ማሸነፍ እንደማይችል ስለሚያውቅ ይቅርታ ጠየቀው። ኢላምም ጃኬቱ ከሌለው ሌሎቹ ሊንቁት እንደሚችሉ በመናገር በቀላሉ ሰጠው። ጂሁም በሰውየው ላይ መጥፎ ስሜት ይሰማዋል፣ ግን ለማንኛውም አባል ይፈልጋል። ሳቢዮክና ጄሱንግ እንዲሁም እጅ ለእጅ ተያይዘዋል። አንድ ሰው ጂሁን የቡድን ጓደኛው እንዲሆን ጠየቀው። ሐኪሙ ስለሞተ ያልተለመደ የተጫዋች ቁጥሮችን እንደሚተው ገልጿል። ስለዚህ አጋር የሌለው ሊገደል ይችላል። ጂንሁ ኢላምን ብቻውን ጥግ ላይ ተቀምጦ ተመለከተ። እናም እሱን ስለተወ በጣም አሳፋሪ ሆኖ ተሰማው። ስለዚህ ሽማግሌውን አጋር እንዲሆን ጠየቀው።
በመጨረሻ ግን አጋር የሌላት አንዷና ብቸኛዋ ሰው ሚኒዩ ነበረች። እሷም የጮህች ተተዋት ጨዋታውን ለመጫወት ሄዱ። እሷም በጠባቂው ትወሰዳለች። ተጫዋቾቹም ብዙ ቤቶችና መንደሮች ወዳሉበት አስመሳይ ሰፈር ይወሰዳሉ። ኢልናምና ጂሁን ስለ አጋሮቻቸው የልጅነት ቤታቸው እንደሚመስሉ ሲያወሩ፣ አሊና ሳንጎ ደግሞ ገንዘቡን ለቤተሰቦቻቸው በጋራ እንደሚያሸንፉ ቃል ገብተዋል። ሆኖም ጥንዶቹ እርስ በእርስ እንደሚቃረኑ ሲታወቅ ሁሉም እቅዶቻቸው ይወድቃሉ። ለእያንዳንዳቸው 10 ብር ተሰጥቷቸዋል እና ከነሱ ጋር እንዲጫወቱ እና የፈለጉትን ጨዋታ እንዲጫወቱ ይነገራቸዋል። አብዛኞቻቸው ብይ ወደ ጉድጓድ ውስጥ መጣል ያለብህን ጨዋታ ወይም አንድ ሰው ስንት ብይ እንዳለው የሚገምት ጨዋታ ይመርጣሉ። ጨዋታውን ለማጠናቀቅ 30 ደቂቃ ተሰጥቷቸዋል። ጂውን ደነገጠ። ግን ኢልናም ብዩን በማራኪ ሁኔታ እየተመለከተው ይመስላል። እዚህ የነበረውን ነገር ሙሉ በሙሉ ረስቶታል። ጨዋታው ሲጀመር ሁሉም ሰው መጫወት ይጀምራል። ነገር ግን ኢልናም ቤቶቹን እየፈለገ በየብሎኩ እየዞረ ይሄዳል። ጂውን ሊያስቆመው ይሞክራል። ነገር ግን ጨዋታውን መጫወት አልፈለገም። በመጨረሻም ጂሁ ሁለቱም ካልተጫወቱ እንደሚሞቱ እያሰበ ሽማግሌውን በብስጭት ከግንቡ ጋር ደበደበው። ኢልናምም በፍርሃት ተንቀጠቀጠና ከሱ ጋር መጫወትን ተቀበለ። በተመሳሳይ ጊዜ አሊና ሳንጎ እርስ በርስ እንደ ወንድማማችነት ነው የሚታያዩት። አሁን እርስ በርስ መቃወም አለባቸው። አሊ ጨዋታውን መጫወት አይፈልግም። ነገር ግን ሳንጎ እንደሚያደርጉት አጥብቆ ገልጿል። አለበለዚያ ሁለቱም ይሸነፋሉ። አሊ እንዴት እንደሚጫወት እንኳን አያውቅም። ስለዚህ ሳንጎ ያስተምረዋል። አንዳቸው የፈለጉትን ያህል ብይ በእጃቸው ይይዙና ሌላኛው ደግሞ በእጅ ውስጥ ያለውን የብይ መጠን ይገምታል። ግምቱ ትክክል ከሆነ ሰውየው የያዘውን ብይ ሁሉንም ትክክለኛ ግምት ወደ ሰጠው ሰውዬ ይሰጣል። ሁለቱም መጫወት ጀመሩ። እናም አሊ የመጀመሪያው ላይ ትክክለኛ ግምት አድርጓል። ሁለቱም የሳንጎ ብዮች ይወስዳል። ቆየት ብሎ አሊ ከአንዱ በስተቀር ሁሉንም የሳንጎ ብዮችን አሸንፏል። ሰዎች መሞት ጀመሩ። ሳንጎም ሁለቱም የሚያሸንፍበት መንገድ እንዳለው ተናገረ። ሳንጎ የሚሞትበት ምክንያት መሆን የማይፈልገው ንጹህ አሊ እቅዱን ያዳምጣል። ሳንጎም በጨዋታው መጨረሻ ላይ ሰዎች በአሸናፊው እንደማይስማሙ ተናግሯል። ምክንያቱም ህጎቹን ስለሚመርጡ ነው። ሰራተኞቹም ለመቀጠል አንድ መንገድ ብቻ ይኖራቸዋል። ያም አንዱን ቡድን ከሌላው ቡድን ጋር እንዲቃጣ ማድረግ ነው። ስለዚህ በእቅዱ የገፉ ተጫዋቾችን በመፈለግ መጫወት እንዳለባቸው ስምምነት ያደርጋሉ። ስለዚህም በመጨረሻ መወራረድ ይችላሉ። አሊ አሁንም የሳንጎ እቅድ አልገባውም። ነገር ግን እሱን ስለሚያምነው የፈለገውን ለማድረግ ተስማማ። ሳንጎ ማንም እንዳይነጥቀው እምነበረዱን ወይም ብዩን በጃኬቱ አድርጎ ጃኬቱን አንገቱ ላይ እንዲለብስ ያደርገዋል። ይህ በእንዲህ እንዳለ ጂዩንክና ሳቢዩክ ምን ማድረግ እንዳለባቸው ሳያውቁ አብረው ተቀምጠዋል። ሳቢዩክ ከሰሜን ኮሪያ በመሆኗ ምንም አይነት የብይ ጨዋታ ስለማታውቅ ጂዩንግ እንድታስተምራት ጥያቄ ያቀረበችለት። ነገሩን ሁለቱም ልጃገረዶች ለ30 ደቂቃ መጫወት አይፈልጉም። ስለዚህ አብዛኛውን ጊዜ ለማውራትና ሁሉንም ብዮች በአንድ ጨዋታ ለመጫወት ወስነዋል። በተለምዶ ብዙ መናገር የማትወደው ሳቢዩ አባቷ ድንበር ለማቋረጥ ሲሞክር እንደሞተ ገልጻ፣ እናቷ ደግሞ በቻይና ፖሊስ ተይዛ ወደ ሰሜን ኮሪያ ተመልሳለች። ገንዘቡን ካሸነፈች በኋላ ቤት ገዝታ እናቷን ማምጣት ትፈልጋለች። ጂም በገንዘቡ ከዛ የበለጠ ነገር መስራት እንደምችል ስትነግራት ትስቃለች። ሳይቢዩክ ንጹህ በሆነ መልኩ የጄጁን ደሴት መጎብኘት እንደምትፈልግ ትናገራለች። ወደዚያም ጂዩንግም አብረው ለመሄድ ማሙ። ዛሬም ከመካከላቸው አንዱ ስለሚሞት ይህ ሊሆን እንደማይችልም ይገነዘባሉ። ጂዩንግም ተሳዳቢ አባቷን እንደገደለችና ወደ እስር ቤት እንደገባች ገለጸች። ገንዘቡን ብታሸንፍም ለመሮን ምንም ምክንያት የላትም። ይህ በእንዲህ እንዳለ ኢልናምና ጂዩን ጨዋታውን ጀመሩ። እናም ኢልናም በመጀመሪያው ዙር 5 የጊዩንን ብዮች አሸንፏል። ሲቀጥሉ ጂዩን አንድ ብይ ብቻ ይቀራል። በኢልናም እጅ ውስጥ ያሉትን እምነበረዶች ብዛት በፍርሃት ገምቷል፣ እኩል እንዲሆኑ ብቻ። ጊዩን ግን ጨዋታውን ያጣል። ሆኖም ኢልናም ጂዩን የተነበየውን ረስቶ ይህም መልሱን እንዲቀይር አስችሎታል። ከዚያም ዙር ጀምሮ ጂሁንን እያንዳንዱን ዙር ለማሸነፍ ኢልናምን የአእምሮ ማጣት ይጠቀማል። በመጨረሻ ኢልናም አንድ ብይ ብቻ ይቀረዋል። ግን ከመጫወት ይልቅ ቤቱን እንደገና መፈለግ ጀመረ።
አረ ሰውዬ ተረጋጋ። በተመሳሳይ ዲክሱ እንዲሁ ብይ ተፎካካሪው ወደ ወድ ጉድጓድ ውስጥ ሲወድቅ ከአንዱ ሌሎቹ ጋር ጨዋታውን ያሸንፋል። አሁን ጨዋታ የቀረው 3 ደቂቃ ብቻ ነው። ጂንግና ሳቢዩ አንድ ብይር ግድግዳ ውስጥ ለመጣል ወሰኑ። በጣም ቅርብ የሆነ የወረወረው ያሸንፋል። ሳቢዮክ በመጀመሪያ ተወረውራለችና በጥሩ ሁኔታ ይሰራል። ነገር ግን ተራው የጂንግ ሲሆን ብዩን በስንፍና መሬት ላይ ተጥለዋለች። በዛም ሳቢዮክ እንድታሸንፍ አደረገች። ሳቢዮክም ጥግ አስጠጋችና ፍትሐዊ ስላልሆነ እንደገና እንዲጫወቱ ጠየቃት። ሆኖም ጂንግ ከእርሷ በተለየ የምትኖርበት ምንም ነገር እንደሌለ ትናገራለች። ከተሰናበቱ በኋላም አንድ ሰራተኛ ጂንግን በጥይት ተኩሶ ገደላት። በሌላ በኩል አሊሳንጎን እየፈለገ ነው፣ ምክንያቱም ጨዋታው ጥቂት ደቂቃዎች ብቻ ስለቀሩ። ነገር ግን ብዩ ከረጢቱን ሲፈትሽ ወንድሙ የመሰለ ጓደኛው እንደ ካዶ ይገነዘባል። ሳንጎ የአሊን ብይ በጠጠር ለውጦት ነበር። አሊም የመጨረሻውን እንባ ያፈሳል። ጠባቂውም ተኩሶ ይገለዋል። አሁን ኢላምና ጊዩን ብቻ ቀርተዋል። ጊዩን እንዲያሸንፍ አንድ የመጨረሻ ጨዋታ መጫወት አለባቸው። ነገር ግን ኢልናም ሁሉንም የብይ ጨዋታዎች ለመጨረሻ ጊዜ እንዲጫወቱ ይጠይቀዋል። ጂውን ተቆጣ፣ ፍትሐዊ አይደለም በማለት ይቃወማል። ነገር ግን ለጊውን የገረመው ኢልናም ጂውንን እያታለለው እንደነበር ያውቃል። ጂውን እንዲያሸንፍ አዛውንቱ የአእምሮ ማጣት ችግር እንዳለበት አስመሳይ ነበር። በመጨረሻም ኢልናም የመጨረሻውን ብይ በደስታ ለጂው ሰጠው። እናም ከሱ ጋር ስለተጫወተ አመሰገነው። ጂውን ጓደኛውን ለመጨረሻ ጊዜ አቅፎ እያለቀሰ ወጣ። ኢላምን እንደሞተ ማረጋገጫ የተኩስ ድምፅ ሲሰማ ፊልሙ ያበቃል። ቤተሰቦች ፊልሙ ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ይህን ቻናል አዲስ ከሆናችሁ ሰብስክራይብ፣ ይህ ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን፣ አስተካክለን እንመለሳለን። እናመሰግናለን።